አቸሮች ፈልጋለሁ እንግዲህ በእግዚአብሔር ጸጋና በእግዚአብሔር ፍቅርና በእግዚአብሔር በጎነት እናምናለን አሜን ስሙ ይባረክ ዝግጁ ናችሁ ለዚህ ጸጋ ለዚህ መንፈስ ስሙ ይተባረክ ይሁን ያኪን ወደዚህና ካቸሮ ወደዚህ ፈልጋለሁ ያኪን እዚህ ጋር ወደዚህ ካቸር ሰው አለ ከኋላ ወደዚህ ጂንዘርጋ በጌታ በኢየሱስ ክርስቶስ ስም ለእግዚአብሔር ክብር የተለየ ይሁን እሱ ሲነሳ ለተወሰነ ሰው ይጸልያል ታምናላችሁ ግን እና አንተ ስለዚህ ዛሬ አዲስ ሰው ይጸልያል ማለት ነው እሱም ደግሞ ሲነሳ ለተወሰነ ሰው ይጸልያል በእግዚአብሔር ጸጋ መታመኑ ከሆነ ያን እግዚአብሔር ጸጋ ተስፋውን አይደለም ምክንያቱ ምትሉ ከሆነ ማለት ነው የእግዚአብሔር ጉድነስ እና ላቭ ነው ምትሉ ከሆነ የእግዚአብሔር ፍቅር ብቻውን ዛሬ ይገለጥላችኋል ጎናችሁ ያለውን ሰው ነገሩ ዛሬ የእግዚአብሔር ፍቅር ብቻውን ይገለጥላችኋል የእግዚአብሔር በጎነት ዛሬ ብቻውን ይገለጥላችኋል Hallelujah. Hallelujah. ከሚደንቀኝ ነገር አንዱ
እግዚአብሔር ሰውን መውደዶ እግዚአብሔር ሰውን መውደዶ እግዚአብሔር ሰውን መውደዶ እግዚአብሔር እኔን መውደዶ እግዚአብሔር እኔን መውደዶ እግዚአብሔር እኔን መውደዶ ፍቅር ጀማሪው አንተ ማንዴት ተለቀ የሴቱን የሰው መውደድ አይናይቶ ሲደነቀ የመውደድ መጀመሪያው አንተ ማንዴት ተለቀ ከባህር ይዘልቃል መውደድ ጥልቀቶ በኩል መተ ተገኘ በየቤቱ ከባህር ይዘልቃል ፍቅር ጥልቀቶ ራስህን አሳንሰ ተገኘ በየቤቱ አቤት ፍቅር አቤት ፍቅር አቤት መውደድ አቤት መውደድ አቤት መውደድ አቤት መውደድ አቤት ማዳን አቤት ማዳን አቤት ማዳን አቤት ትግስት አቤት ትግስት
ተመስገን ልበል ደግሜ በሽታ ተፈወሽ ባንተ ታክሜ ላመሰግን እድን ስላገኘው በዜማ ቃሌ አፌን ከፍታለሁ ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ላመሰግን እድን ስላገኘው በዜማ ቃሌ አፌን ከፍታለሁ ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ተመስገን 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 ልበል ደግሜ ከኃጢአት በሽታ ተፈውሼ በኔ አንደበት ተነግሮ የማያልቅ ቸርነት አለ በኔ አንደበት ተነግሮ የማያልቅ ምሕረት አለ በሰው አንደበት ተነግሮ የማያልቅ ቸርነት አለ አንደበት ተነግሮ የማያልቅ ምሕረት አለ አለህ ብዙ ክብር አለህ ብዙ ኃይል እንዲህ ነህ ብሎ ማን ገልጦ ያውቃል አረጀህ ተብሎ መርዶ አይነገር ሁልጊዜ አዲስ አምላኬ ክብር አለህ ብዙ ክብር አለህ ብዙ ኃይል እንዲህ ነህ ብሎ ማን ገልጦ ያውቃል አረጀህ ተብሎ መርዶ አይነገር ሁላችን ነሳና ጌታን አብረን እናከብረው ሃሌሉያ ይህ እግዚአብሔር ጸጋ መገለጥ ነው ይህ እግዚአብሔር በጎነት መገለጥ ነው ሃሌሉያ ተነሱና እግዚአብሔርን አብረን ሰለብሬት እናረጋለን ስሙን በጎነቱን ቸርነቱን እናከብራለን ሃሌሉያ ሃሌሉያ
ዛሬ መልካም ይሆነልስ ሰው አለ ጌታን ማመስገን የሚችል ሃሌሉያ ስሙ ለዘላለም ይባረክ አዲስ ነገር ይሆነልስ ሰው አለ ዛሬ Hallelujah. Hallelujah. የእግዚአብሔር መልካምነት ቸርነት በተገለጠ ጊዜ ይሄ ይሆናል። የጌታ መልካምነትና ፍቅር በሕይወቴ ጣልቃ ገብቷል የሚል ሰው አሁን ጌታን ያከብራል። እግዚአብሔር ስሙ ይባረክ። ሃሌሉያ አንድ ነገር ከዛ አንድ ነገር ማለት ፈልጋለሁ። እግዚአብሔር አምላክ እንዲህ አቀሎ ሲያሳየን ማቅለል የለብንም። አሁን ያያችሁት ንጸጋ ካቀለላችሁት አደጋ ነው በጣም። ጳውሎስ ተለየ ነው የሚለውና መለየት ይፈልጋል። ይደንዛው መልሰን ዘው ምንን ከባለል ከሆነ አይሆንም። ምንም እንኳን በጸጋው ይሁን እንጂ ራሳችን ግን ለጌታ ማቅረብ ያስፈልጋል። የተጸለየላችሁም የጸለያችሁም ሰዎች ማለት ነው ሁላችንም ለዚህ ለነካን ምረቱና ቸርነቱን በእኛ ለገለጠ እግዚአብሔር ከዚህ በኋላ እኛነታችን መለየት ያስፈልጋል። አሜን አሜን። ክብር ለስሙ ይሁን። ከዚህ በኋላ እኛነታችን ለሱ መለየት ያስፈልጋል። አሜን። ሃሌሉያ። እግዚአብሔር የሚሰራው ለክብሩ በተለየ ነው፣ ለስሙ በተለየ። አሜን። ጊዜውንም ማንነቱንም ለስሙ በለየቃ ነው። አሜን። በተለየቃ መጠቀም ይፈልጋል። ስለዚህ ፈቃደኛ መሆን አለብን እግዚአብሔር በጎነትና ፍቅር በእኛ እንዲገለጥ ማለት ነው። ተገለጥ ብለን እኛ የማንገኝ ከሆነ በምን ይገለጣል? ይሄ መብራት ለመገለጥ እቃ ፈልጓል። የእግዚአብሔርም ክብር ለመገለጥ እቃ ይፈልጋል። አሜን። ለዛ የተለየ እቃ ማለት ነው። እንደው ለመፈወስ ብቻ ሳይሆን የክብሩ መገለጫ እቃ ለመሆን መዘጋጀት አለብን። አሜን። የኃይሉ መገለጫ የስልጣኑ መገለጫ የክብሩ መገለጫ ለመሆን ራሳችን ማዘጋጀት አለብን። ከዛ እግዚአብሔር ይገለጣል። በእኛ በእጃችን ይገለጣል፣ በሰውነታችን ይገለጣል፣ በኑሯችን ይገለጣል። ስንወጣ ስንገባ ክብሩ በእኛ ይገለጣል። ስለዚህ አሁን ራሳችን ዴዲኬት ምናረግበት ሰዓት ነው፣ ምን ለይበት ሰዓት ነው። ሃሌሉያ። ራሳችን ለሱ እናቀርባለን፣ እሱ ደግሞ መንፈሱን በእኛ ላይ ያፈሳል። አሜን። የራሱ የሚያረጋግን ለራሱ የሚለየንን የጌታ መንፈስ አንዱ ትልቁ ስራው ሰዎችን ለእግዚአብሔር መለየት ነው። አሜን። ሰዎችን ለማን መለየት? ለእግዚአብሔር ማደሪያ እንዲሆኑ፣ የክብሩ መገለጫ እንዲሆኑ ወስዶ ይለያቸዋል። ድሮ ቤተ መቅደስን ይቀድስ ነበር፣ ስፍራን ይቀድስ ነበር። አሁን ደግሞ ግለሰብን ይለያል። አሜን። ለመለየት ፈቃደኛ የሆነ ሰው አለ? የክብሩ የበጎነቱ የፍቅሩ መገለጫ ለመሆን ራሱን ለመለየት ፈቃደኛ የሆነ ሰው አለ? ተዘጋጁና እንጸልያለን። የመጨረሻ ጸሎት ነው እንጸልየው፣ ከዛ ጌታን አክብረን እንጨርሳለን። ግን ጌታን እናከብረዋለን። ለምን? ክብር የሚገባው ስለሆነ። የበጎነት አምላክ በጎ የሆነ፣ የፍቅር አምላክ ፍቅር የሆነ እኛ ሰለብሬት ልናደርገው ይገባል። ስለዚህ የመጨረሻውን የዴዲኬሽን ጸሎት ራሳችን ሰሬንድ እናረጋለን። እግዚአብሔር ሆይ አንተ መልካም አምላክ ነህ፣ ፍቅር አምላክ ነህ። በኔ ሁኔታ ራስን እንድትገልጥ
ዛሬ ራስን ላንተ አቀረብኩ የጌታ መንፈስ የጌታ መንፈስ ስፍራን ቀድሶ ለእግዚአብሔር ክብር መገለጫ ሰውን ቀድሶ ለእግዚአብሔር ክብር መገለጫ ያደርጋል ስለዚህ እኔን ቀድሰኝ እንላለን ለወደድከው ነገር ለምትፈልገው ነገር እግዚአብሔር አብ በእኔ ሊሰራ ለሚወደው ነገር እግዚአብሔር አብ በእኔ ሊገልጥ ለሚወደው ነገር በሏ እኔን ቀድሰኝ ዛሬ ባሉት ፈቃደኛ ይሆናችሁ እኔን ቀድሰኝ ዛሬ ለየኝ ዛሬ እግዚአብሔር አብ በእኔ ሊሰራ ለሚወደው ነገር ለየኝ ባሉት በሉ በሏ በደም ጸልዩ የምትፈልጉ ሰዎች ህይወታችሁ ዌስት ሆኖ እንዳያልቀ ዘመናችሁ ኪሳራ እንዳይሆን እግዚአብሔር የሚጠቀምበት ዘመን እንዲኖራችሁ ክብሩን የሚገልጥበት ዘመን እንዲኖራችሁ ነፍሳችሁን መንፈሳችሁን ስጋችሁን ሁሉ በሉ ጸልዩ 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 ፈቃደኛ ይሆናችሁ ጸልዩ ነፍሴን መንፈሴን ስጋዬን መንፈስ ቅዱስ አሁን ተረከብና የእግዚአብሔር አብ ክብር መገለጫ አድርገው ባሉት ጠይቁት እሳቱ ይወድቀባችኋል በልባችሁ ፈቃድ ከሆነ ይሄን የምትጸልዩት ምክንያቱም መንፈስ ቅዱስ ለእግዚአብሔር ሊለየን ይቀናል በጣም በጣም ይቀናል ስለዚህ እንዲለያችሁ ጠይቁት እንዲለያችሁ ጠይቁት በዚህ ክፉ ዘመን በዚህ መጨረሻ ዘመን የክብሩ መገለጫ አድርጎ እንዲለያችሁ የምስጋናው ምክንያት አድርጎ እንዲለያችሁ በጌታ በኢየሱስ ስም መንፈስ ቅዱስ በጌታ በኢየሱስ ስም በጌታ በኢየሱስ ስም ይሄን ድምጼን የሚሰማ ሁሉ ላንተ የተለየ ይሁን የሚለይ እሳት በላዩ ላይ ይውረድ በጌታ በኢየሱስ ስም ይሄን ድምጼን የሚሰማ ሁሉ ላንተ ክብር የሚለይ እሳት በሰውነቱ ላይ ይውረድ በጌታ በኢየሱስ ስም ይውረድ በጌታ በኢየሱስ ስም ይውረድ በጌታ በኢየሱስ ስም ይሄን ድምጼን በሚሰማ ሰው ሁሉ ላይ ለክብርህ የሚለይ እሳት ለምስጋናህ የሚለይ እሳት ለክብርህ የሚለይ እሳት ይውረድባቸው በጌታ በኢየሱስ ስም ይውረድባቸው በጌታ በኢየሱስ ስም ይውረድባቸው በጌታ በኢየሱስ ስም አሁን በጌታ በኢየሱስ ስም በስጋ ለባሽ ሁሉ ላይ መንፈስ ይውረድ አሁን እሳት ይውረድ አሁን ይውረድ በጌታ በኢየሱስ ስም ይለያቸው በጌታ በኢየሱስ ስም እሳት ከላይ ይውረድ እሳት በሰውነታቸው ላይ እሳት በማንነታቸው ላይ በኢየሱስ ስም ይውረድ በኢየሱስ ስም ይውረድ በቤታቸው ባሉ ላይ ይውረድ በዚህ ስፍራ ባሉ ላይ ይውረድ ይውረድ አሁን በጌታ በኢየሱስ ስም ላንተ የሚወርስ እሳት የሚወርስ እሳት የሚወርስ እሳት የሚቀድስ እሳት ከዚህ ትውልድ የሚለይ እሳት በጌታ በኢየሱስ ስም አንደበታችሁን ከዚህ ዘመን የሚለይ ልባችሁን ከዚህ ዘመን ክፋት የሚለይ ሰውነታችሁን ከዚህ ዘመን ክፋት የሚለይ የሰማይ እሳት በጌታ በኢየሱስ ስም የቅድስናው መቅደስ እሳት በጌታ በኢየሱስ ስም ያገኛችሁ አሁን አሁን ያገኛችሁ በኢየሱስ ስም ስልጣን እሳት እሳት በኢየሱስ ስም የማትቋቋሙት እሳት ይንደድ በእጃችሁ ላይ በልባችሁ ላይ በሰውነታችሁ ላይ ይንደድ አሁን በጌታ በኢየሱስ ስም የአምላኬ እሳት በጌታ በኢየሱስ ስም የማትቋቋሙት እሳት በጌታ በኢየሱስ ስም ፋየር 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 በጌታ በኢየሱስ ስም የማትቋቋሙት እሳት የማትቋቋሙት እሳት እሳት በኢየሱስ ስም በላያችሁ ላይ ይውረድ አሁን በሰውነታችሁ ላይ በነፍሳችሁ ላይ በስጋችሁ ላይ
እሳት በኢየሱስ ስም እሳት በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በኢየሱስ ስም ስጋቹ የማይቋቋመው እስራት የማይቋቋመው ክፉልም ምድ የማይቋቋመው የጨለማ ኃይል የማይቋቋመው የመቅደሱ ሰዓት በኢየሱስ ስም የማደሪያው ሰዓት በኢየሱስ ስም የመሰዊያው ሰዓት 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 እግዚአብሔር መሰዊያ ሰዓት የመሰዊያው ሰዓት ራሳችሁን በመሰዊያ ላይ ካስቀመጣችሁ ለእግዚአብሔር ልትለዩ በዚህ ሰዓት ካስቀመጣችሁት የመሰዊያውን ሰዓት ጠራለሁ የመቅደሱን ሰዓት በኢየሱስ ስም ጠራው አሁን ይውረድ በጌታ በኢየሱስ ስም ከማደሪያው ስፍራ የማደሪያው ሰዓት አሁን ይንደድ በኢየሱስ ስም Father ስም ብሩክ ይሁን Hallelujah ስሙ እሳት ፋክት ነው እውነት ነው በእግዚአብሔር ማደሪያ እሳት አለ ወደ እግዚአብሔር የሚቀርብ ነገር ሁሉ በእሳት ይቀደሳል ከምድር የሆነ ከሰው የሆነ ከስጋ የሆነ ከዲያብሎስ የሆነ በእሳት ይቃጠላል የመሰዊያ እሳት አለ ለእግዚአብሔር የሚሰዋን ነገር መልካም ማዛ ሽታ ያለው አድርጎ የሚያቀርብ እውነተኛ እሳት በእግዚአብሔር ማደሪያ ውስጥ አለ በኢሳይያስ ምዕራፍ 6 ላይ ያያችሁት ከመሰዊያው በጉጠት እሳት አመጣ ይላል ያ እሳት እውነተኛ እሳት ነው እውነተኛ እሳት ነው ኤልያስ ይውረድ ብሎ ያወረደው እሳት ከሰማይ እሳት ወረደች ይላል መጽሐፍ ቅዱስ በሰማይ እሳት አለ ለእግዚአብሔር የሆነን ለእግዚአብሔር የሚለይ ለእግዚአብሔር ያልሆነን የሚያስወግድ እሳት አለ ፈቃደኛ ከሆናችሁ ያን እሳት ጠራለሁ የሚያቃጥል ነገር በሰውነታችሁ ሊመጣ ይችላል ያ ምልክት ነው ነገር ግን እውነተኛ መለየት ይለያል በጌታ በኢየሱስ ስም ያን እሳት ጠራው አሁን በጌታ በኢየሱስ ስም ያን የሚባላ እሳት ጠራው በጌታ በኢየሱስ ስም ያን የሚነድ እሳት ጠራው በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም እንቢ ያላችሁን የሚበላ እሳት አመጸኛን የሚበላ እሳት ክፋትን የሚበላ እሳት ምድራዊ ነገርን የሚበላ እሳት እሳት በኢየሱስ ስም ስሙ ብራዘር ተነስ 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 እንዴት እንደሚያቃጥል ላሳይ ተነስ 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 አይዞ ተነስ ተነስ በሰውነትህ ይንደድ እሳቱ በጌታ በኢየሱስ ስም ድሮ በመንፈስ ብቻ ነበር ይንደድ ይንደድ እሳቱ ምንለው አሁን ግን በአካላችሁ ይነዳል አሜን ይሄ መጨረሻው ዘመን ነው አሜን በአካላችሁ እንኳን ይነዳል አጋንንት ብቻ አይደለም የሚቃጠሉት የእናንተ ሰውነት ራሱ መንደድ ይጀምራል ምን ሆነ ነው እ ንገረን እ ተወጥሯል ሰውነቴ ቫይብሬሽን ሙሉ ቫይብሬሽን ወጥር ብሏል ሊበጠስ ነው የሚመስለኝ የትኛው ነው የሚበጠሰው ሁሉ እጂ ግሬስ አው ቫይብሬሽን በት ኤሌክትሪክ ቫይብሬሽን አንድ ጊዜ ይጨመርና ከዛ ነጻ ትሆን አሜን አሜን አለ ይሄ ሳት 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 ጁላይ
እሳት እጁ ላይ በኢየሱስ ስም እሳት እሳት Father, some of you can. Same to me, Yaya Chialachu. Ye and Nante experience you on Bagheta by Jesus. Hallelujah. Sat. የማትቋቋመው ሰዓት ሰዓት በኢየሱስ ስም ሰዓት በኢየሱስ ስም ሰዓት በኢየሱስ ስም ለክብሩ የሚለይ የማደሪያው ሰዓት የመቅደሱ ሰዓት ሰዓት በኢየሱስ ስም ቤታችሁ ይሳት ይንደድ በኢየሱስ እስኪ ቤታችሁም ስትጸልዩ ጌታ ሆይ ይሳት በእኔ ላይ ይውረድ በሉና ቤታችሁ አሁን እኔ ያለው ቤታችሁ ጓዳ ለብቻችሁ ሰዓት አዘጋጁ ብቻችሁን ሆኖና እግዚአብሔር ሆይ በልጅ በኢየሱስ ደም ሳተ በእኔ ላይ ይውረድ በሉት ከዛ የሚሆነውን ታያላችሁ ፈቃደኛ ስትሆኑ ማለት ነው ያመልከቱ እንደዚህ ማለቴ ነው የማይቋቋመው ሰዓት የማደሪያው ሰዓት ሰዓት በኢየሱስ ሰዓት ሰዓት በሰውነቱ ላይ ሰዓት ሰዓት በሰውነቱ ላይ ሰዓት በኢየሱስ ሰዓት በሰውነቱ ላይ የሚፋጅ ሰዓት ጳውሎስ ምን ይላል በቃልና በስብከት ብቻ ወደናንተ አልመጣንም የእግዚአብሔርን ኃይል በመግለጥ ጭምር እንጂ ይላል ማለት የማይታየውን የሚታይ በማድረግ ማለት ነው የተላከነው ለዛ ነው ጌታ ስሙ ይባረክ ሐሳባዊ የሚመስለውን እውነት እንደሆነ ለናሳይ ተልከናል ሃሌሉያ ከዛ እንደዚህ የሚጮሁ ሰዎችን ጥርጣሬ ካላችሁ በግል ወስዳችሁ ጠይቋቸው የምትጠራጠሩ ሰዎች ካላችሁ ምን ሆነህ ነው እንደዚህ የጮከው በሏቸው ነ ክብር ለስሙ ይሁን ምን ሆነህ ነው በሉት በኋላ አገኙና ከፈለጋችሁ ና ና ና አፈን ክፈት ፋዘር በኢየሱስ ስም የሰማይ ሰዓት
እሳት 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 ፋዘር ስም ብሩክ ይሁን ያበረደችው ነው እፍ ያለችው እፍ ያለችው ያበረደችው ነው ግን የሰማይ ሰዓት እፍ ስትሉት ይጨምራል እስኪ እፍ በይው እፍ በይው አቋይ ላሳይሽ እፍ በይው አሁን ልትቀንሽ ነው እፍ በይው እፍ በይው አንዴ እፍ በይው አቅርቢው እጅሽና እፍ በይው እፍ በይው እ በይው እፍ